ሞት ማሕፀን ክህደከ ሰይጣን በቅድመ ዛቲ እመየ ቅድስት ቤተ ክርስቲያን እንተይቲ ስምየ ማርያም ጽዮን ለዓለም ዓለም። አቤቱ እናከብረሃለን፣ አቤቱ እናመሰግንሃለን፣ አቤቱ ቅዱስ ስምህን እንጠራለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን፣ አንደበቱም ሁሉ ለአንተ ይገዛል። የአምላኮች አምላክ የጌቶች ጌታ የነገስታትም ንጉስ አንተ ነህ፣ የስጋም የነፍስን ፈጣሪ አንተ ነህ። እሺ፣ መዝሙር 113 መዝሙር 113 በቅንፍ 114 በእግዚአብሔር ስም አነባለሁ። እስራኤል ከግብፅ የያዕቆብን ቤት ከእንግዳ ህዝብ በወጣ ጊዜ ይሁዳ መቅደሱ እስራኤልም ግዛቱ ሆነ። ባህር አየች ሸሸችም፣ ዮርዳኖስም ወደኋላው ተመለሰ። ተራሮች እንደ ኮርማዎች ኮረብቶችም እንደ ጠቦቶች ዘለሉ። አንቺ ባህር የሸሸሽ አንቺም ዮርዳኖስ ወደ ኋላሽ የተመለሽ ምን ሆናችኋል? እናንተ ተራሮች እንደ ኮርማዎች ኮረብቶቹስ እንደ ጠቦቶች ለምን ዘለላችሁ? ከያዕቆብ አምላክ ፊት ከጌታ ፊት ምድር ተናወጠች። ድንጋዩን ወደ ውሃ መቆሚያ ጭንጫውን ወደ ውሃ ምንጭ ከለወጠው። ምስጋናና ክብር ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አምላከ ዳዊት፣ አምላከ ነቢያት፣ አምላከ አበው ቀደምት በስጋ የወለዱንን በሀብት ያሳደጉንን አንተን ማወቅን ያስተማሩንን በዚህም ዓለም ስንኖር የምንኖርበትን ጥበብ ያስተማሩንን የስጋ የነፍስ ወላጆቻችንን የስጋ የመንፈስ አስተማሪዎቻችንን አቤቱ ጌታ ሆይ በሕይወት ያሉትን በቸርነት ጠብቃቸው፣ በሞት በረፍት ወደ አንተ የመጡትን በክብር አሳርፋቸው። አቤቱ ልዑል አምላካችን እግዚአብሔር ሆይ በሰላምና በጤና የጠበቅከን ይህን ሰዓት የሰጠህን አምላክ አንተ ነህና እናመሰግንሃለን። ምሕረትህን ስላበዛህልን ክብር ተመስገን። አቤቱ ልዑል ሆይ በሰላም አውለህ ስላገባህን እናመሰግንሃለን። በዚህ ምሽትም ስምህን እንጠራ ዘንድ እድል ስለሰጠህን ክብርና ምስጋና ላንተ ይሁን። የምሕረት አምላክ ሆይ እናከብርሃለን። የይቅርታ አምላክ ሆይ ስምህን ከፍ ከፍ እናደርጋለን። እነሆ በአንተ ምሕረት ምድር ጸንታ ትኖራለች፣ ከአንተም ይቅርታ የተነሳ ሰማይ ጸንቶ ይኖራል። እነሆ ተፈጥሮ መግቦቷን አላቋረጠችም። ርኅራኄህ ከኛ ስላልራቀ ፍቅርህም ከኛ ስላልተወሰደ ምሕረትህን ለእኛ ስላበዛህ ለዘላለም እናመሰግናለን። ልዑል ሆይ በዚህ ሰዓት በሕዝብህ መካከል ያለውን ብዙ መጨናነቅ፣ ብዙ ሰላም ማጣት፣ ብዙ ማሰብ፣ ብዙ መጨነቅ አንተ ታውቃለህ። ነገር ግን የሁላችን መፍትሄ ከአንተ ዘንድ ነው። ለሰው የማይቻለው ለአንተ የሚቻል ነው። ሁሉ በአንተ ዘንድ ይምንት ነው። አቤቱ አምላኩ አሁንም የከበደውን እንድታቀልልን፣ ሸክም የሆነብንን ሁሉ እንድትጥልልን፣ አእምሯችንም እንድትባርክልን፣ ዘመናችን እንድታድስልን፣ ጊዜያችንም እንድትቀድስልን፣ ለእኛም ለልጆቻችንም የተባረከ ዘመንና ዓመትን እንድትሰጠን ፈቃድ ይሁን። አቤቱ ጌታ ሆይ እንደ ጥላ በሚመስለው ሳናውቅ መተን ለተወሰነ ጊዜ በማስተዋል ኑረን ሳናውቅ ጥለነው በምንሄደው በዚህ ምድር ላይ ስንኖር የአእምሮ ባለቤት አንተ ነህና መነሻችንና መጨረሻችን የምታውቅ አንተ ነህና አቤቱ ዘመናችን ሁሉ በእውነት አንተ በማስተዋል እንድንመራው እንድትረዳን እንድታከብረን ሰው እንድታደርገን ከፈተና ስጋ ከፈተና ነፍስ እንድታድነን ፈቃድ ይሁን። ይህ የምንማረው ቃልህ የምንከብርበት የአእምሮ ሰላም የምናገኝበት የምናርፍበት እንዲሆን ፈቃድ ይሁን። አቤቱ አምላኩ አንተ ለጠበባን ጥበብን ትሰጣለህ፣ ጥበብንም ከጠቢባን አእምሮ ትወስዳለህ። ስለዚህ አንተ የሁሉ መጋቢ፣ የሁሉ አስተማሪ፣ የሁሉ አባት፣ የሁሉ ጌታ ነህና አቤቱ ልዑል ሆይ አባት ሁነህ ምከረን፣ እናት ሁነህም መግበን፣ መምህር ሁነህ አስተምረን፣ ነቢይም ሁነህ ገስጸን፣ ወዳጅም ሁነህ አቅናን፣ አእምሯችንም ባርክልን፣ ሁሉም በሚችለው ስልጣን ሁላንተናችን እንድታከብር ፈቃድ ይሁን። አቤቱ አባታችን ሆይ በዚህ ሰዓት የቃልህን በር ትከፍትልን ዘንድ እንለምንሃለን። ለዚህም ስምህን ቅዱስ ልጅ እንዳስተማረ እንዲያልን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስት ትምጣ፣ ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደሉን ይቅር እንድንል፣ አቤት ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ የሰላምታ ላንቺ ይገባሻል። ክርስቶስ ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና የተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ኦግዚ ኢየሱስ ክርስቶስ ስራ ኃጢአት የዋጃተ ሁሉ ዙ ከመስራት ያስ እግዚአብሔር ይፍታ። እግዚአብሔር ጉባኤያችን ይባርክልን። አሜን። ሰላም ለሁላችሁ ይሁን። እንዴት ሰነበታችሁ? እንዴት ከረማችሁ? አሜን አሜን። እሺ ያው አሜን። የዕለቱን ትምህርታችንን ዘላለማዊ ህይወት ላይ የጸጋ መንገዶች የሚለውን ክፍል 10 ነው ዛሬ የምናየው። የቆም ነው ሁላችሁ እንደምታስታውሱት ባለፈው ሳምንት ከቀሲስ ዶክተር መብራቱ ጋራ በጋብቻ ዙሪያ ተምረናል። ከዚያ በፊት ደግሞ በአዲስ አመት ዙሪያ ተምረናል። ዛሬ በዋናነት የምናየው ጋብቻ ላይ እኛ የደረስንበትን ነው። እኛ ስለ ጋብቻ አመሰራረት ተምረናል። የጋብቻ የማይፈታ ምስጢር ስለመሆኑ አይተን የጋብቻ ዓላማዎችን እያጠናን ነው። እኔ ጋር የቆም ነው እና እዚያ ላይ ነው የምንጀምረው። ስለዚህ ጋብቻ 3 ዓላማዎች አሉት ብለናል። የመጀመሪያው ዓላማ ዘር መተካት ነው። እሱን በሰፊው አይተናል። ከዘመኑም ሁኔታ ጋር ያነጻጸረን ለምሳሌ ልጆች በመውለድ ላይ ዛሬ ያለው ትውልድ ያለውን አስተሳሰብ ያነጻጸረን ብዙ ያየን እንዳየን አስታውሳለሁ። መውለድ እና ስለወሊድ አጠቃቀም መከላከያ አጠቃቀም ስላለው የተነሱ ጥያቄዎችንም አንዳንዶቹን ለመመለስ አቅም የፈቀደውን ያክል ሞክረናል። ሌሎችንም አንዳንድ ነገሮችን አንስተናል እና ዛሬ እግዚአብሔር ቢረዳን የምናየው ምንድነው? ሁለተኛውና ሶስተኛውን ዓላማ ነው ዛሬ የምናየው። ሳምንት ደግሞ ኤፍሬም ምናሴን ይበለዋል፣ ምናሴም ኤፍሬምን ይበለዋል በሚል ወቅታዊ ያገራችሁ ሁኔታ እንደተማርን ታስታውሳላችሁ። ምናልባት ዘመኑ በጣም ከባድ ስለሆነ አንዳንዱ ኃይለ ቃል ሊከብዳችሁ እንደሚችል ይስማኛል። ነገር ግን አንዳንድ ጊዜ ከመሳቅ ማዘን የሚሻልበት ጊዜ አለ። ከመሳቅ ማልቀስ የሚሻልበት ጊዜ አለ። ከመደሰት መተከዝ የሚሻልበት ጊዜ አለ። ያ ማለት ተስፋ በመቁረጥ ሳይሆን የዓለምን ርኩሰት በማየት በሰው መካከል የሚጠፋውን ፍቅር በመገንዘብ ማለት ነው። ስለ ጽድቅ ስለ እውነት ማዘን ዋጋ የሚያሰጥ ስለሆነ ስለዚህ ስለ ሀገራችንና ስለ ሕዝባችን ማሰብ ስላለብን ነው ያን ትምህርት የተማርነው ሳምንት። ዛሬ ወደ መቀደመው ነገራችን እንመለሳለን። ሁለተኛውና ሶስተኛውን ዓላማዎች እናይና እናጠቃልላለን ዛሬ የጋብቻን ነገር ማለት ነው። እዚህ ኋላ ጥያቄ ካላችሁ ብቻ ነው በዚህ ርዕስ ላይ የምንመለሰው። ሁለተኛው ዓላማ የመጀመሪያው ዘር መተካት ነው ብለናል። ሁለተኛው ዓላማ ደግሞ የጋብቻ ቀጣዩ ዓላማ ምንድነው ብለን ስናስብ ሰው ኑሮው ከባድ ነው። በእውነት በኃላፊነት የሚኖር በእውነት የሚኖር ሰው የሚኖረው ኑሮ ቀላል አይደለም። ቀላል አይደለም። እርግጥ በጤና በሰላም ከሆነ ይቀልልናል። በይበልጥ አንዳንድ ሌሎች የስጋ ችግሮች እና የኑሮ ችግሮች ሲፈጠሩበት ደግሞ በይበልጥ የጤና እክል ሲያጋጥም ኑሮ በጣም ከባድ ነው። ስለዚህ በኦሪት ዘፍጥረት ምዕራፍ 18 ምዕራፍ 2 ቁጥር 18 ላይ ቅርታ ምዕራፍ 2 ቁጥር 18 እና 19 ላይ እንደምናነበው ምንድን ነው የሚለው የእግዚአብሔር ቃል? ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት አለ እግዚአብሔር ነው የሚለው። እግዚአብሔር አምላክም የምድር አራዊትን ሁሉ የሰማይ ወፎችንም በመሬት ላይ የሚንቀሳቀሱትን እያለ ይቀጥላል እና የሚመቸውን ረዳት እንፍጠርለት የሚለውን ቃል ስናይ የጋብቻን ሁለተኛ ዓላማ እናያለን። እሱ ምንድን ነው ስንል የትዳር አጋሮች ዋናው ሁለተኛው የህይወታቸው መሰረት የትዳራቸው ዓላማ እንዲተጋገዙ ነው፣ እንዲረዳዱ ነው። አንድ ከመሆን ሁለት መሆን ይሻላል ይላል ሰሎሞን። ስለዚህ እንዲተጋገዙ ነው። በአንድ አይምሮ ከማሰብ ሁለቱ ነው ማሰብ በጣም የተሻለ ነው። አንዱ ያላየውን አንዱ ያየዋል። አንዱ ሲደክም ሌላው ይበረታል። አንዱ ሲወድቅ ሌላው ያነሳዋል። ስለዚህ የትዳር ዓላማ ለመረዳዳት ነው። ምክንያቱም እነዚህ ሰዎች ተግባብተው ነው የሚኖሩ። ጋብቻ ማለት መግባባት፣ የጋራ የሆነ ዓላማ፣ የጋራ የሆነ ግብ፣ የጋራ የሆነ አካሄድ
ያለው ሆኖ ባንድነት መኖርንም ያሳየ ነው። በአካልም ባስተሳሰብም መግባባት መረዳት መቻል ማለት ነው። ስለዚህ ወንዱ የሚሰራው ስራ አለ ሴቷ የምትሰራው ስራ አላት። በጭራሽ ወንዱ ማይሰራው ሴቷ ብቻ የምትሰራው አለ ሴቷ ብቻ የምትሰራው ወንዱ ማይሰራው ስራ አለ። ይሄ ከወሊድ ጀምሮ ሌሎችም ወሳኝ ወሳኝ የሆኑ ነገሮች በሰው ህይወት ውስጥ በጣም ትልቅ ሚና ያላቸው። በአንፃሩ ወንዱ ብቻ የሚሰራው ሴቷ ማትሰራው ስራ ይኖራል። እንደዚሁም ደግሞ ሁለቱም የሚሰሩት ነገር ይኖራል። ሁለቱም ሙሉ ሰው የሚሆኑት ሲተጋገዙ ነው። ወንድ ብቻውን ሙሉ ሰው አይደለም። ሴትም ብቻዋን ሙሉ ሰው አይደለች። ስለዚህ ሁለቱ ሙሉ ሰው ሲሆኑ ሰውን ሳይቀር መፍጠር ይችላሉ። በእግዚአብሔር ምሳሌ የሚወለደውን ሰው እግዚአብሔር ይሰጣቸዋል በእነሱ መካከል ማለት ነው። ስለዚህ በሚያስፈልገው ነገር በአስተሳሰብም በገንዘብም በእውቀትም በቤተሰብ አመራርም እንደዚሁም ደግሞ አንዱ ሲታመም አንዱ በማስተማም አንዱ ሲተክዝ ሌላው በማበረታት አንዱ ሲወድቅ ሌላው በማንሳት አንዱ ክፉ ቀን ሲያጋጥመው ሌላው አይዞ በማለት አብሮ በመሰለፍ ደስታንም ሀዘንንም በመጋራት እንዲተጋገዙ ነው እግዚአብሔር ወንድና ሴት አድርጎ የፈጠራቸው። ደግሞ መተዛዘናቸው መገፋፋት የሌለበት ፍጹም የስጋም የነፍስም ፍቅር ያለበት መፈላለግ ያለበት ዝንባሌ ያለበት ተፈጥሮ ያጸደቀው ተፈጥሮ ይሁን ያለው የተፈጥሮ ዝንባሌ ያጸናው መተጋገዝ ያለበት ትዳርን እንዲመሩ ነው እግዚአብሔር የፈጠራቸው። ስለዚህ በትዳሩ በጣም ወሳኝ ከሆኑት ሀብቶች እጅግ በጣም ወሳኝ ከሆኑት ተሰጦች መካከለ አንዱ እግዚአብሔር ሚውት አድርጉ አለብላ ሚውት አረጋችሁ እንዳትቸገሩ ይየ ነው ወይም ሚውት አረጋችሁና እናንተ አን ሚውት አረጋችሁ መናገር ትችላላችሁ መናገር ስትፈልጉ በጣም ጥሩ። ስለዚህ እግዚአብሔር ለሰው ልጅ የሰጠው በጣም ትልቅ የሆነ ነገር ነው። ሰው ብቻውን ሊሆን አይገባም ረዳት ያስፈልጋል። ይሄ ቃል የሚሰራው ለወንዱ ብቻ አይደለም ለሴቲቱ ብቻ አይደለም ለወንዱም ጭምር ነው። ግን መጀመሪያ አዳም ተፈጥሮ ስለነበረ በአዳም አንፃር ነው የተነገረው። ስለዚህ የሚመቸውን ረዳት እንፍጠርለት ነው ያለው። በጣም ይደግ ረዳት ብቻ አይደለም የሚመች ረዳት የምትመች ረዳት ነው እግዚአብሔር የፈጠረው። አሁን በትዳራችን ውስጥ ባል ለሚስቱ መመቸት አለበት ማለት ነው። ሚስት ለባሏ መመቸት አለባት ማለት ነው። የምትመች ረዳት የሚመች ረዳት መሆን አለብን ማለት ነው። እግዚአብሔር ቃል የሚያሳየን እሱ ነው። አንድ ሰው የእግዚአብሔር ሰው መሆኑ የሚታወቀው ባል ለሚስቱ ሚስት ለባሏ ሲመቹ ነው። ለባሏ ማትመች ሚስት ለሚስቱ የማይመች ባል እግዚአብሔርን አስደስታለሁ ብሎ ሊያስብ አይችልም። አካሉን መጀመሪያ ማክበር አለበት። በሃይማኖቱ መጣ በሃይማኖቷ መጥቶ ከእግዚአብሔር ተለይ ብሏት የሆነ ትልቅ እንቅፋት አምጥቶ አባት ከሆነ ምናልባት ምሽስ ከእግዚአብሔር በላይ ምናስቀድመው ነገር የለም። እናታችንም አባታችንም ትዳራችንም ልጆቻችንም ቢሆን ልንለይ እንችላለን በእምነት ማለት ካቅም በላይ ሆነ ምክንያት። ነገር ግን ሰው በራሱ ዝንባሌና በራሱ ደካማ አስተሳሰብ ከሚያስፈልገው በጎ ነገር ራሱን ሊለይ አይገባም። እና የሚመቸውን ረዳት እንፍጠርለት ነው ያለው እግዚአብሔር። የኔ ጥያቄ አሁን እንደምታውቁት ብዙ ጊዜ ትዳር ፈተና ውስጥ የሚገባው ለምንድን ነው? ሚስት ሁሉ ጊዜ የምታስበው እንዴት ለባሏ እንደምትመች ባልም እንዴት ለሚስቱ እንደሚመች መሆኑ ቀርቶ አንዱ ባንዱ ላይ መጠቀም ወይም አንዱ በሌላው ላይ አድቫንቴጅ የሚባለው ነገር እንደመውሰድ አርጎ የሚያስብ ከሆነ ያ ጀስት የስጋ ዝም ብሎ ገበያ የሆነ አልፎ የሚሄድ ሰው የሚያደርገው የኖር ስራ ነው ያ። ነገር ግን የሰው ልጅ እግዚአብሔር የሰጠውን ስጦታ አክብሮ መያዝ አለበት። ሴቲቱ ለባሏ ቤቷ ስጦታ ነች፣
ወንዱም ለባለቤቱ ስጦታ ነው። ሴት ልጅ ወንድን አልፈጠረችም ወንድ ልጅም ሴትን አልፈጠረም። እግዚአብሔር ነው አዳምን የፈጠረው እግዚአብሔር ነው ሔዋንንም የፈጠረው። ሁለቱም የእግዚአብሔር ፍጥረቶች ናቸው። ሁለቱን ካንድ አዳምን ከመሬት ሔዋንን ከመሬት ከተገኘው ከአዳም ፈጥሮ አንድ አካል አድርጎ አንዳቸው ለአንዳቸው እንዲመቹ አድርጎ የፈጠረበት ዋና ዓላማ የሰው ልጅ ህይወት የተገባ ይሆን ዘንድ ነው። እና የሚመች ረዳት ይላል። እና የትዳር አንደኛው ሁለተኛው ዓላማ የትዳር ሁለተኛው ዓላማ ለመተጋገዝ ነው ለመረዳዳት ነው ለማለት ነው። ቸስ እንደምታውቁት ነው በጣም ብዙ በብዙ ነገር ውስጥ ነው የምናልፈው። እግዚአብሔር ባርኮት ዘመናችንን ሰላም ካደረገው ብዙ ዘመን በሰላም እናልፈው እንችላለን። ግን የማታ ማታ ፈተናዎች ይኖራሉ። ኃላፊነቶች ብዙዎች ናቸው። ልጆችን ሁሉ ማሳደግ በኃላፊነት ቀላል ነገር አይደለም። በማህበራዊ ኑሮ ውስጥ የሚገባን ሚና መወጣት፣ በኮሚኒቲ ውስጥ አስፈላጊውን አስተዋጽኦ ያደረጉ መኖር በጣም አስፈላጊ ነገር ነው። ስለዚህ በብዙ መንገድ የሚገርመው ነገር በትዳር የሚገናኙ ሰዎች ሁለቱ የተለያየ ተሰጥኦ ያላቸው ነው የሚሆኑት። አንዳቸው ታጋሽ ተናጋሪ ዝምተኛ ሲሆኑ አንዳቸው የሚናገሩ ይሆናሉ። አንዳቸው ከማህበረሰብ ጋር ከኮሚኒቲ ጋር አክቲቭሊ ኮሚኒኬት ማድረግ ብዙም ተሰጥኦ የሌላቸው ሲሆኑ አንዳቸው ግን በጣም የማህበራዊ ሰውነት ብቃት ያላቸው ይሆናሉ። ስለዚህ አንዱ አንዱን ይሞላል ማለት ነው። አንዱ ሀዘን መድረስ፣ ሰርግ መሄድ፣ ማህበራዊ ኑሮ ማደረስ የሚሆንለት ይሆናል። አንደኛው ደግሞ ቤት ያለውን የጎደለውን መሙላት፣ በስራ መጠመድ፣ ሌላ ሌላውን ኃላፊነት መወጣት ሊሆን ይችላል። አንዱ የውጭ ስራ አብዝቶ መስራት ሊሆን ይችላል። አንደኛው ደግሞ ቢል መክፈል ምን ማለት ልጆችን በአግባብ ቴክር ማድረግ። ስለዚህ ሁላችን ልናየው የሚገባው ነገር ምንድነው? በትዳር ውስጥ መሰረታዊ የሆነው ሐሳብ መረዳዳት ነው። በነገራችን ላይ ትዳርን ጣፋጭ የሚያደርገው ምንስ ነው? አንተን የሰጠኝ አንቺን የሰጠሽኝ ብሎ ባል ሚስቱን ሚስት ባሏን በማመስገን እግዚአብሔርን ማክበር የሚችሉትም ራሱ አንዳችን ለአንዳችን የምንመች ስንሆን። አለበለዚያ ግን ምን ዳና ያዘዝክብኝ ሊል ይችላል ሰው። ምን ዳና ያዘዘብኝ ልትል ትችላለች ሚስትም። እና በሚገባ በእውነት ቤታችንን ማየት በጣም አስፈላጊ ነገር ነው። ብዙ ጊዜ የውጭን ነው የምናየው። ብዙ ጊዜ በሌላው በሰው ፊት ነው በጣም በጎ ሆነን ለመታየት ጥረት የምናደርገው። በቤታችን ውስጥ ግን ያን በጎነት አንድ ጊዜ የማናሳይበት ነገር አለ። ያ ተገቢ ነገር አይደለም። በውጭ የምናሳየው ንጽህና፣ በውጭ የምናሳየው ውበት፣ በውጭ የምናሳየው ብርታት፣ ንቃት ቤታችንን መታየት አለበት። ስለዚህ ሰው በዚያ ሁሉ በሁሉም ነገር ቤቱን ማክበር ቤቱን መርዳት አለበት ማለት ነው። እግዚአብሔር ቃል የሚያስተምረን እሱ ነው የሚያስተምረን እሱ ነው። የሚመቸው ረዳት የምትመቸው ረዳት ነው እግዚአብሔር የፈጠረው። ስለዚህ ሁልጊዜ ይህን ትምህርት እንኳን ስንማር ሚስት ስለ ባሏ አይደለም ማሰብ ያለባት፣ ባልም ስለ ሚስቱ አይደለም ማሰብ ያለበት፣ ስለ ራሳችን ነው ማሰብ ያለበት። የምመች ነው ወይ ብለን ማለት ነው። ሌላው በዚህ በትዳር ትምህርት ውስጥ ሁልጊዜ ሁለቱ ባለትዳሮች አብረው መማር አለባቸው ምንለው በዚህ ምክንያት ነው። ሁለቱ ባለትዳሮች አብረው መማር አለባቸው እንላለን። ያን ምንልበት ዋናው ምክንያት እጅግ በጣም አስፈላጊ ስለሆነ ነው። ሁለቱም ተመሳሳይ ግንዛቤ ሊኖራቸው ስለሚገባ ነው። እና የሚመቸውን ረዳት እንፍጠርለት አለ ነው የሚለው። ከዚያ በኋላ እንደምታውቁት ከአዳም ጎን ሔዋንን ወስዶ ፈጠራት ነው የሚለው። አዳምም አይቶ እቺ አካል ከኔ አካል የተገኘች ስለሆነች ከወንድም የተገኘች ስለሆነች ሴት ትባል ብሎ ወሰዳት፣ ተከተላት፣ እሷን የሚከተል ሆነ ነው የሚለው። ሰው እናትና አባቱን ይተዋል ከሚስቱም ጋር አንድ ይሆናል የሚለው ቃል ከዚህ የተነሳ ነው። ከዚህ የተፈጠረው ህግ የተነሳ በትዳር አንድ የሆነ ወንድ እናትና አባቱን ሰው ሚስቱን ተከትሎ ይሄዳል። የሚገርም ነገር ነው። ስለዚህ ይህን መፈቃቀድና ይህን መተማመን፣ ይህን ምርጫ፣ ይህን ውሳኔ በተፈጥሯችን ውስጥ ያስቀመጠ ይህን መፈቃቀድ ያስቀመጠ እግዚአብሔር አንዳችን ለአንዳችን በሁሉም መንገድ የምንመች እንድንሆን
ቅድስና ከቤት ነው የሚጀምረው? ጽድቅ ከቤት ነው የሚጀምረው? በጎ ሰውነት ከቤት ነው የሚጀምረው? አክሊል የሚገኘው ከቤት ጀምሮ ነው። ምናልባት አንዳንዶቻችን የተለያየ ግንዛቤ ሊኖረን ይችላል። አንዳንዶቻችን በመንፈስ ሕይወታችን ልናድግ እንችላለን። አንዳንዶቻችን በመንፈስ ሕይወቱ ዶላ ልንቀር እንችላለን። አብሮ የመማር፣ አብሮ የማደግ፣ አብሮ የማመን፣ አብሮ የማምለክ ዕድል ሊያጋጥመን ይችላል። ነገር ግን ብዙ ካለው ብዙ ከሚያውቅ ብዙ ይጠበቅበታል። ስለዚህ ብዙ የቤታችን ኃላፊነት በእኛ ላይ ይሆናል ማለት ነው። ነገር ግን ሁላችን አማኞች ልናስበውና ልናረጋው የሚገባው በጣም ወሳኙ ነገር አንዳችን ለአንዳችን መፈጠራችንን ማወቅ ነው። አንዳችን ካንዳችን የተለየ ጸጋ ተሰጠን በትክክል እንድንተጋገዝ መሆኑን ማወቅ ነው። አንዱ በሚተክዝበት ጊዜ ሌላው እንዲያጸናው፣ አንዱ በሚደክምበት ጊዜ አንዱ ሌላው እንዲያበረታው እና በእውነት ያን ስናደርግ በቤታችን ሰላም ይኖራል፣ በህይወታችን መባረክ ይኖራል፣ በትዳራችን መቀደስ ይኖራል። አምላካዊ ጸጋ ለኛም ይበዛብልናል። በክብር ላይ ክብር፣ በጸጋ ላይ ጸጋ ይታደልናል ማለት ነው። ስለዚህ ይህን ነገር ማገናዘብ በጣም አስፈላጊ ነገር ነው ለማለት ነው። በጣም ጥሩ። እንግዲህ የመጀመሪያው ዓላማ ይሄ ነው፣ መረዳዳት ያልኩት ነው። ወደ ሁለተኛው ነጥብ ከመሄዴ ላይ በፊት ከዚህ ላይ ጥያቄ ያለው ሰው ካለ ብቀበል ደስ ይለኛል። አሚዩት አርጋችሁ መጠየቅ ትችላላችሁ፣ ወይም ደግሞ ቻት ማድረግ ቻት ላይ መጻፍም ትችላላችሁ። በእንትን የገባችሁ ማለት ነው፣ በቫይበር የገባችሁ እሱን ማድረግ ትችላላችሁ። ጥያቄ ያለው ሰው ካለ አሁን ለእናንተ ጊዜውን ለእናንተ እየሰጠሁ ነው። አንሚውት አድርጋችሁ መጠየቅ ትችላላችሁ። ጥያቄ ያለው ሰው ካለ ወይም ደግሞ በጣም የሚገርም የህይወት ልምድ ያላችሁ እና የሚጠቅም ሀሳብ ያላችሁ ሰዎች፣ እህቶች፣ ወንድሞች ካላችሁ ወይም ደግሞ ከጓደኞቻችሁ የተማራችሁት ያያችሁት ነገር ካለ ወይ ከቤታችሁ የተማራችሁት ያያችሁት ነገር ካለ ወይም ካነበባችሁት ያገኛችሁት ትልቅ ጥበብ ካለ በትዳር መረዳዳት ማለት ምን ማለት ነው? ሪሊ ምንድን ነው በእውነት እኔ ከባሌ ተገቢውን እርዳታ እያገኘሁ ነው ወይም ደግሞ ባሌ ለእኔ አጋዤ ነው ወንድሜ ነው የምትሉት ምን ቢሆን ነው? ባለቤቴ ለእኔ ህይወቴ ናት አጋዤ ናት የምትላት ምን ብትሆን? እያንዳንዱ ሰው ምናልባት የተለያየ ጥያቄ ሊሆን ይችላል የሚኖረው ሀሳብ ሊሆናል የሚችለው እና እስኪ ሀሳብ ካላችሁ በዚህ ላይ ሀሳባችሁን ሼር አድርጉ። እስኪ ሁላችሁንም አንሚዩት ላድርጋችሁ አንዴ። ከታች ሚዩት የሚለውን ስትነኩት አንሚዩት መሆን ትችላላችሁ። አይደለም አይፈቅድላችሁም? ስታር ሲክስ ነው መሰለኝ። ስታር ሲክስ ነው የሚሰራው? አዎ፣ ለፎን ለቴሌፎን ደዋዮች። አዎ፣ እሺ፣ እሺ። ስታር ሲክስ። በጣም አመሰግናለሁ። ታንኪዩ። ኦኬ፣ ኦልራይት። ራሴን ነበር ሚውት ያደረኩት። ተመልሻለሁ። ጥያቄ ያለው ሰው በጣም ጥሩ። ከሌለ ወደሚቀጥለው እንሄዳለን። ከሌለ ይገርማችኋል፣ ሰው በህይወቱ የሚያስፈልጉት ብዙ የበረከት ነገሮች አሉ እና እነዚያን መልካም ነገሮች ካልተጠቀመባቸው ብዙ ጸጋን ሊያጣ ይችላል፣ ብዙ በረከትንም ሊያጣ ይችላል። ሁለተኛው የትዳር ዓላማ በቆሮንቶስ መልእክት ላይ የተጠቀሰው ነው። ከአባታችን ላይ ልነሳ እችላለሁ።
እንደምታውቁት የአባታችን መጽሐፍ እንደምታሰያ አብረን እያነበብነው ነው። ቅዱስ ጳውሎስ እየተመላለሰ የጋብቻን ቅዱስነት እየገለጠ ይናገራል ይላሉ አባታችን። እርሱንም እርሱም እንዲህ ይላል የተጋቡትን ግን አዛቸዋለሁ እኔ አይደለሁም ጌታ እንጂ ሴት ባሏን እንዳትፈታ ብትፈታም ሳታገባ ትኑር ወይም ከባሏ ጋር ትታረቅ ወንድም ሚስቱን አይተው ይህ አንደኛ ቆሮንቶስ 7 10 እስከ 11 ያለ ቃል ሲሆን ቆዚው 7 ቁጥር የመጀመሪያ መፈልገው ክፍል እሱ ነው አላማ ላይ አንደኛ ቆሮንቶስ ምዕራፍ 7ን አንድ ጊዜ አነብላችኋለሁ በጣም ጥሩ ቁጥር 4 ሚስት ባል በሚስቱ ለሚስቱ ከላይ ከፍለ በል ቁጥር 1 ልጀምር ስለ ጻፋችሁልኝ ነገር ከሴት ጋር ለመገናኘት ለሰው መልካም ነው ነገር ግን ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኖረው ለእያንዳንዲቱ ደግሞ ለራሷ ባል ይኖራት ባል ለሚስቱ የሚገባትን ያድርግላት እንደዚሁም ደግሞ ሚስት ለባሏ ሚስት በገዛ ስጋዋ ላይ ስልጣን የላትም ስልጣን ለባሏ ነው እንጂ እንዲሁም ደግሞ ባል በገዛ ስጋው ላይ ስልጣን የለውም ስልጣን ለሚስቱ ነው እንጂ ለጸሎት ተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ ራሳችሁን ስለመግዛት ሰይጣን እንዳይፈትናችሁ ደግሞ አብራችሁ ሁኑ ይላል በጣም የሚገርም ቁልፍ ቃል ደቂቃ ምን ይላል ለጸሎት ተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ በመንጣፍ ማለት ነው ራሳችሁን ስለመግዛት ተለያይታችሁ ስኖሩ ማለት ነው ስለመግዛት ሰይጣን እንዳይፈትናችሁ ደግሞም አብራችሁ ሁኑ ዳሩ ግን ይሄን እንደፈቃድ ላለው እንጂ እንደተዛዛ አይደለም ይላል ምንድነው በዚህ ውስጥ የምናየው ሁለተኛው የጋብቻ አላማ የሰው አካል ቅዱስ ነው የሰውን አካል ከሚያርክሱ ነገሮች አንዱ ዝሙት ነው የሰው አካል እግዚአብሔር መቅደስ ነው የሰውን አካል ከሚያርክሱ አንዱ ዝሙት ነው ስለዚህ መጽሐፍ ቅዱስ እንደዚህ ይላል አንደኛ ቆሮንቶስ 6 ቁጥር 13 ላይ ስጋ ለጌታ ነው እንጂ ለዝሙት አይደለም ይላል ስጋ ለጌታ ነው እንጂ ለዝሙት አይደለም ጌታም ለስጋ ነው እግዚአብሔርም ጌታን አስነሳ እኛም በኃይሉ ያስነሳናል ስጋቹ የክርስቶስ ብልቶች እንደሆኑ አታውቁምን እንግዲህ የክርስቶስን ብልቶች ወስጄ የጋለሞታ ብልቶች ላድርጋቸውን አይገባም ወይስ ከጋለሞታ ጋር የሚተባበር አንድ ስጋ እንዲሆን አታውቁምን ሁለቱም አንድ ስጋ ይሆናሉ ተብሏልና ከጌታ ጋራ የሚተባበር ግን አንድ መንፈስ ነው ከዝሙት ሽሹ ሰው የሚያደርገው ሁሉ ኃጢአት ከስጋው ውጭ ነው ዝሙትን የሚሰራ ግን በገዛ ስጋው ላይ ኃጢአትን ይሰራል ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖር የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን በዋጋ ተገዝታችኋል ለራሳችሁ አይደላችሁም ስለዚህ በስጋችሁ እግዚአብሔርን አክብሩ ይላል አሁን ሶስተኛው አላማ ስናጠና እነዚህን ሁለት ጥቅሶች ባንድ ላይ አይተናል መጀመሪያ አንደኛ ቆሮንቶስ 7 ከቁጥር 1 እስከ 7 ያለውን ሁለተኛ አንደኛ ቆሮንቶስ 6 13 እስከ መጨረሻ ያለውን ያያየን ነው እናጠና ቁጥር 7 ካንድ ጀምሮ የሚለው ምንድነው ሰው በትዳር የሚኖርበት ዋናው ምክንያት በስጋው እንዳይበድል ነው እንደምታውቁት ሰውነታችን እድገት አለው የራሱ የሆነ እድገት አለው ልጆች ሳለን የልጅነት ጠባ ያለን ህፃናት ሳለን ከፍ ስንል ደግሞ የልጅ ጠባ ያለን ስንጎለምስ ደግሞ የጎልማሳ ጠባ ያለን ሙሉ ሰው ስንሆን የሙሉ ሰው ጠባ ያለን አዛውንት ስንሆን የአዛውንት ጠባ ያለን ስንሸመግሌ ሽማግሌ ጠባ ያለን እንደየእድሜ ደረጃችን ፍላጎታችን ይለያያል የሰው ልጅ አካል በእነዚህ ሁሉ ደረጃዎች እግዚአብሔርን ያከበረ እንዲኖር የእግዚአብሔር አላማ ነው። ምክንያቱም ስጋ የእግዚአብሔር ነው ይላል። አያችሁት? አካላችሁ የእግዚአብሔር ነው ይላል። የሚደንቅ ነገር ነው። ነፍሳችን ብቻ አይደለም፣ ሰውነታችንም የእግዚአብሔር መቅደስ ነው በእግዚአብሔር ቃል መሰረት። ስለዚህ ይህ የእግዚአብሔር አካል የሆነው አካላችን ወንዱ ከዚያችም ሲዞር ሴቷም ከዚያም ስትል የሚኖሩ ከሆነ ረከሱ ማለት ነው። በነገራችን ላይ በመጽሐፍ ቅዱስ ሽሹ የተባለው ከሁለት ነገር ነው። አንደኛው ከዝሙት ነው፣ ሁለተኛው ከጣዖት ነው። ምክንያቱም በመቅረብና በመደፋፈር
የምናስወግደው ኃጢያት አይደለም። ዝሙትን በመሸሽ ብቻ ነው የምናሸንፈው። አልያ ስጋ የለበሰ ሰው በቀላሉ ሊሸነፍ ይችላል። በመራቅ ብቻ ነው። ሁኔታዎችን ባለማመቻቸት ነው ሰው ንጹህ ነው የሚሆነው። ጣዖትም እንደዚህ ነው። ለጣዖት የተሰውን ባለመብላት ጣዖት ከሚያመልኩት ራስን በመለየት ነው ከጣዖት የምንረቀው። ወደዚያ አካባቢ ከሄድን መርከሳችን መነካካታችን አይቀርም። ከጣዖትና ከዝሙት እንድንርቅ ነው መጽሐፍ ቅዱስ የሚያዘን። እንድንርቅ ነው የሚያዘን እንጂ እንድንጋፈጠው አይደለም። እንድንታገለው እንድንዋጋው አይደለም። አይደለም ምንዋጋው አለ። ምንዋጋው አይነት ነገር አለ። ምንጋፈጠው ነገር አለ። ስለሆነት ዋጋ መክፈል፣ ሌሎችም አይነት ነገሮች ስለሆነት መመስከር ዋጋ መንከፍልበት ነገር ነው። እንደ ዝሙት ያለ እንደ ጣዖት ያለ ነገር ግን ምንሸሸው ነገር በቃ ምልክት ስናይ መሸሽ ነው። ሴቲቱ የሷ ካልሆነ ሰው ምልክት ስታይ መሸሽ አለባት። ወንዱ የሱ ካልሆነች ሴት ምልክት ሳይ መሸሽ አለባት። አለበለዚያ በፈተና ሊወድቅ ይችላል። በፈተና ልትወድቅ ትችላለች። ሰዎች የበደልን ለበደል ጊዜን ሰዓትንና ቦታን ካመቻቹለት በበደል መያዛቸው አይቀርም። ስለዚህ የዝሙት ማለት ከዝሙት ጠንቅ አንፃር ሰው በስጋው እንዳይበድል ነው። ሶስተኛው አላማ ፈቃድን እግዚአብሔር በውስጣችን ፈጥሯል። ፈቃድ ነው ማለት ፈቃድ ኃጢያት አይደለም። የስጋ ፍላጎት ኃጢያት አይደለም። በወንድ ውስጥ እግዚአብሔር ያስቀመጠው ፍላጎት፣ በሴቷ ውስጥ ያደረገው እግዚአብሔር የፈጠረው ፍላጎት ኃጢያት አይደለም፣ በደል አይደለም። አንዳንድ ሰዎች ልክ ይህን እንደ ራሱ የጾታን ፍላጎት የሴቱንም የወንዱንም የጾታ ፍላጎት እንደ ኃጢያት አድርገው የሚያዩ ሰዎች አሉ። ይህ በእውነት ከተፈጥሮ ጋራ የሚጋል የሚጣላ አስተሳሰብ ነው። እግዚአብሔር በእኛ ውስጥ ክፉን ነገር አልፈጠረም። የረሃብ ፍላጎት ኃጢያት ነው እንዴ? አይደለም። እንድንኖር መመገብ አለብን። የመጠማት ፍላጎት ኃጢያት አይደለም። ሰውነታችን ስለሚፈልግ ነው ያን ነገር። እንደዚሁም ሰውነታችን በድገት ውስጥ ፍሬ አፍርቶ የሚያልፍ ነው። እንደየትኛውም ተክል ያውም ህያው ተክል። ስለዚህ እድገቱ የሚገለጥበት ደረጃ አለ። በዚያ ደረጃ ላይ እንደየድሜው ሰው የራሱ የሆነ ፍላጎት ይኖራል፣ የጾታ ፍላጎት ይኖራል። ሴቷም ወንዱም የጾታ ፍላጎት ሲኖራቸው ፈቃዳቸውን አግባብ ባለው መንገድ፣ እግዚአብሔር በሚወደው መንገድ፣ በተፈቀደላቸው መንገድ ፈቃዳቸውን መፈጸም አለባቸው። ስለዚህ ለዚህ ነው ለሴቲቱ ባል ለወንዱም ሚስት ያስፈልገው ማለት ነው። ስለዚህ በዚህ ውስጥ የምናየው በጣም ወሳኝ የሆነው ነጥብ ምንድነው? አስተውሱት ቅዱስ ጳውሎስን ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኖረው ለእያንዳንዱ ደግሞ ስለራሷ ባል ይኖራት ይላል። ባል ለሚስቱ የሚገባትን ያደርግላት ማለት ፈቃዱን ይፈጽምላት ማለት ነው። እንደዚሁም ደግሞ ሚስት ለባሏ ፈቃዱን ትፈጽምለት። ሚስት በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን ለባሏ ነው እንጂ። ባልም በገዛ ስጋው ላይ ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ። ለጸሎት ተጉ ዘንድ ካልሆነ በቀር በፈተና እንዳትወድቁ አትለያዩ አብራችሁ ኑሩ ይላል። አንዳንድ ጊዜ አንድ ነገር ልንገራችሁ። አንዳንድ ሰዎች ሚስት ኢትዮጵያ ትኖራለች፣ ባል አሜሪካ ይኖራል። ባል አሜሪካ ይኖራል፣ ሚስት ኢትዮጵያ ትኖራለች። ወይም ደግሞ ሚስት ኢትዮጵያ አሜሪካ ትኖራለች፣ ባል ኢትዮጵያ ይኖራል። ይህ በጣም አስቸጋሪ ነገር። እኔ ምን አይነት ትዳርም እንደሚኖሩ ለኔ አይገባኝም። ምናልባት እነዚህ ሰዎች የራሳቸውንም ክሪያት ሊኖሩ ይችላል። የራሳቸውንም ክሪያት ምንም እንደው ምናልባት አንዳንዶቹ የለም እኔ ከዚህ በኋላ አልፈተንም ትልቅ ሰው ነኝ ሙሉ ሰው ነኝ ብለው አስበው ሊሆን ይችላል። እንዴ ራሱ እኮ በእድሜም ከፍ ካሉ በኋላ እኮ አብሮ ጊዜ ማሳለፍ እኮ ያስፈልጋል። አብሮ ማምለክ እግዚአብሔርን እኮ ያስፈልጋል። አብሮ መጸለይ እኮ ያስፈልጋል። አብሮ መኖር አብሮ ማምለክ ያስፈልጋል። መተጋገዝ ያስፈልጋል። አለበለዚያ ብቸኝነት መግባቱ ነው። እንደውም ወጣት ሳለን ሙሉ ሰው ሳለን በምንሰራበት ጊዜማ እረፍትም አልነበረንም ጊዜም አልነበረንም። ልጆቻችንን ካሳደግን የሚያስፈልገውን ነገር መስራት ከቻልን ወይም ደግሞ ወደ ጡረታ እድሜያችን ከተጠጋና ወይም ከወጣንም በኋላ ቢሆን ያለው እድሜያችን ነው ሞር ሰው የሚያስፈልገው። አብሮ ማምለክ፣ አብሮ መጸለይ፣ አብሮ መመገብ የሚያስፈልግበት ጊዜ ነው። ስለዚህ ሰው መለያየት የለበትም። በይበልጥ ደግሞ በሆነ እድሜ ላይ ጨርሶ እንደዚህ ተለያይቶ እዚያና እዚህ መኖር በጣም አስቸጋሪ ነገር ነው። በጣም አስቸጋሪ ነገር ነው። ትዳርን እንዳለመፈለግ ያክል ነው የሚቆጠሩ። ለምሳሌ አንደኛው የለም እኔ እዚህ መኖር አልፈልግም ከዚህ በኋላ ኢትዮጵያ ነው መኖር ፈልገው ብሎ ሊያስቸግር ይችላል።
ወይም ሚስቱ እኔ ከዚህ በኋላ ኢትዮጵያ ነው እንጂ እዚህ አልኖርም በቃኝ ይሄ ሀገር ልትል ትችላለች። ነገር ግን አንድ ሰው ብቻውን መወሰን የለበትም። ትዳር ስንይዝ አብረን ልንወስን አብረን ልንኖር ነው የተስማማነው። እና አንዱ ያንዱን ሐሳብ መረዳት አለበት የተሻለውን መምረጥ አለባቸው። የተሻለውን መምረጥ መቻል አለባቸው። ስለዚህ በትዳር ተለያይቶ መኖር አይፈቀድም። ለጸሎት ካልሆነ በቀር ለሱባኤ ካልሆነ በቀር በስምምነት ለተወሰነ ጊዜ ለተወሰነ ቀን ካልሆነ በቀር ተለያይቶ መኖር በትዳር ውስጥ አይፈቀድም በቤተክርስቲያን። ያ ከሆነ ወንዱም ከማይሆን ሰው ይወድቃል ሴቱም ከማይሆን ሰው። የኛ አባቶች ምን ይላሉ? እመቤቲቱን ከዘበኛው አባውራውን ደግሞ ከገረዲቱ ወይም ከቤት ሰራተኛው ላይ ፈተና ላይ ሊወድቁ ይችላሉ ይላሉ። እነታቸው ከመለያየት የማይፈጠር ነገር የለም። እዚያው ላይ ያ ቤት እንቅፋት ሊያጋጥመው ይችላል። ስለዚህ ሁልጊዜ በተቻለ መጠን በምናደርገው ነገር ውስጥ አብረን ማድረግ ጥሩ ነው። አብረን እረፍት መሄድ፣ አብረን ቫኬሽን መውጣት፣ የቫኬሽን ጊዜያችንን አብረን ማስተካከል፣ ለጸሎት አብረን መሄድ፣ አብረን መመለስ በእውነት በጣም አስፈላጊ ነገር ነው። ራሱ አብረን የምናሳልፈውና የምንሄድበት ጊዜ የምንወጣበት ጊዜ በጣም የተወሰነ ስለሆነ ቢያንስ የተወሰኑ እንደዚህ እሁድ፣ ቅዳሜ ወይም ሌላም የማህበራዊ አገልግሎቶች ሲሆኑ በተቻለ መጠን አጠጋግቶ አብሮ መንቀሳቀስ በጣም አስፈላጊ ነገር ነው። እንደው የተለየ የስራ ሁኔታ የስራ ኃላፊነት ካልያዘን በቀር ማለት ነው። ስለዚህ ያ በብዙ መንገድ ከፈተና እንድንጠበቅ ያደርገናል። ሌላው የትዳርን ትልቅ ቅድስና የምናውቀው ከምን አይነት ርኩሰት እንደምንድንበት እናውቃለን። የትዳርን ትልቅነት የምናውቀው ከምን አይነት ርኩሰት እንደምንድን እናውቅ ነው። ወደ ኋላ ለወስዳችሁ ነው 6:13 ላነብላችሁ። ምን ይላል? ስጋ ግን የጌታ ነው እንጂ ለዝሙት አይደለም ይላል። ከዚህ ይህን ቃል የምናከብረው በትዳር ውስጥ ነው። ስጋ ለጌታ ነው እንጂ ለዝሙት አይደለም። ያለ ትዳር የምናደርገው ያለ ጋብቻ የምናደርገው ነገር ግን ያው ዝሙት ነው እንደምታውቁት። ስለዚህ ለዝሙት አይደለም የተባለውን አካላችንን የዝሙት መሳሪያ ያደረገው ነው ማለት ነው። ጌታ ለስጋ ነው እንጂ ለዝሙት፣ ስጋ ለጌታ ነው እንጂ ለዝሙት አይደለም። ይቅርታ አንድ ጊዜ ጌታም ለስጋ ነው እንጂ ጌታም ለስጋ ነው ይላል። እግዚአብሔርም ጌታን አስነሳው እኛንም በኃይሉ ያስነሳናል ይላል። ክርስቶስ የኛን ስጋ ለብሶ ስለተገለጠ ክርስቶስ የለበሰው ስጋ ነው ስጋችን። ክርስቶስ ተዘምዶናል። ስለዚህ አካል ቅዱስ ነው የሚለው። እንዴት አነ ትልቅ ክብር መሰላችሁ። እኔ ሁሌ የተፈጥሯችን እንድካም የስጋችን እንድካም አይና ጌታ ምን እንደለበሰ ሳስብ በጣም የተለየ ኩራት ይሰማኛል። እግዚአብሔር ይሄን አፈርና ትቤ የሆነ አካላችን አክብሮታል። እንደገና ይቀድሰዋል፣ ያነሳዋል፣ ይሰነግለዋል፣ የማይሞትም አድርጎ መንፈሳዊ አካል አድርጎ ያስነሳዋል ነው የሚለው እግዚአብሔር ቃል። ስጋችሁ የክርስቶስ ብልቶች እንደሆኑ አታውቁ? ምን ይላል? አካላችሁ ብልት ነው። ብልት ማለት የአካል ክፍል ማለት። ለምሳሌ እጄ ብልት ነው፣ እጣቴ ብልት ነው፣ አይን ብልት ነው፣ አፍንጫ ብልት ነው። እያንዳንዱ የአካል ክፍላችን ብልት መሳሪያ ማለት ነው። ስለዚህ አካላችሁ በሙሉ አይናችሁ፣ እግራችሁ፣ መላ ሰውነታችሁ፣ የጾታ አካላችሁ ሁሉ የክርስቶስ አካል ነው፣ የክርስቶስ ብልት ነው፣ የአካል ክፍል ነው። ስለዚህ ምንድን ነው የሚለው? እንግዲህ የክርስቶስ ብልቶችን ወስጄ የጋለሞታ ብልቶች ላድርጋቸው ነው ይላል። አንድ ሰው አንዲት እህት ከትዳር ውጭ በሚያደርጉት ነገር አካላቸውን የዝሙት መሳሪያ ያደርጉታል ነው የሚለው። የክርስቶስን አካል የሆነውን አካላቸውን እንዴ የጌታ አካል አይደለም ወይ? እንዴት የኔ አካል የኔ አካል ብቻ አይደለም የጌታ አካል ነው፣ የክርስቶስ መቅደስ ነው አካል። ለክርስቶስ አካል የሆነውን ሰውነቴን እንዴት አድርጌ ዝሙት መሳሪያ አድርገዋለሁ ይላል ቅዱስ ጳውሎስ። እንግዲህ የክርስቶስን ብልቶች ወስጄ የጋለሞታ ብልቶች አደርጋቸዋለሁን አይገባም? ወይስ ከጋለሞታ ጋር የሚተባበር አንድ ስጋ እንዲሆን አታውቁምን ይላል። ከጌታ ጋራ የሚተባበር ግን አንድ መንፈስ ነው። ከጌታ ጋራ የሚተባበር አንድ መንፈስ ነው። ከዝሙት ሽሹ ይላል። ሰው የሚያደርገውን ኃጢአት ሁሉ ከስጋ ውጭ ይሰራዋል፣ ዝሙትን የሚሰራ ግን በገዛ አካሉ ይበድላል እግዚአብሔርን ነው።
ስለዚህ ከዚህ ኃጢያት የምንሰራው ምንድነው? ከዚህ ኃጢያት የምንድነው? ትዳራችንን በማክበር ነው። ትዳራችንን በማክበር ነው። ትዳር ቅድስና ነው በነገራችን ላይ። ትዳር ቅድስና ነው። አንድ በትዳር በእውነት የሚኖር አንዲት በትዳር የምትኖር እህት በቅድስና ከምንም በየትኛው መንገድ አታንስ። በእግዚአብሔር ፊት ያላት ክብር ያለው ክብር ፍጹም ነው። ስለዚህ ትዳራችን የቅድስናችን ምንጭ ነው። ስጋችንን ከበደል የምንጠብቅበትን መንፈሳዊ ጸጋችን ነው። በገዛ ስጋው ላይ ኃጢያትን ይሰራል ዝሙትን የሚያደርግ ነው የሚለው። ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁም ምን ይላል? አካላችሁ የመንፈስ ቅዱስ ማደሪያ ነው ይላል። የመንፈስ ቅዱስ ማደሪያ ነው ይላል። በስጋ ተገዝታችኋል ለራሳችሁ አይደላችሁም ስለዚህ በስጋችሁ እግዚአብሔርን አክብሩት ይላል። ይቅርታ በዋጋ ተገዝታችኋል ለራሳችሁ አይደላችሁም ስለዚህ በስጋችሁ እግዚአብሔርን አክብሩት ይላል። በክርስቶስ ደም ተዋጅታችኋል በክርስቶስ ደም ተገዝታችኋል የክርስቶስ ሆናችኋል ስለዚህ ራሳችሁን አክብሩት አካላችሁ በክርስቶስ ደም የተገዛ የከበረ ነው። ስለዚህ ይሄንን ግብ እንመታበት ራሳችንን ከርኩሰት የምንጠብቅበት ትልቁ መሳሪያ ጋብቻ ነው። እና ከዝሙት እንድንድን ከርኩሰት እንድንጠብቅ በጣም ጥሩ። የጋብቻ አላማዎች ዋና ዋናዎቹ እነዚህ ሶስቶች ናቸው ያያችኋል። አንደኛው ምንድነው? የጋብቻ አላማ አንደኛው ምንድነው አልኳችሁ? በምድር ላይ ዘር መተካትን ባለፈው ጊዜ አይተናል። ሁለተኛው ዓላማ መረዳዳት መተጋገዝ ነው። ሶስተኛው ዓላማ ከዝሙት ለመዳን ለእያንዳንዳችን ለአንዱ ለወንዱ ሚስት ለሴቷም ባል ስለሚያስፈልግ እግዚአብሔር ያንን በዚያ መንገድም ስለፈጠረን ስለዚህ በጾታችን ያለው ፍላጎት ቅዱስ ነው። ሴቷ ስለወንድ ያላት ዝንባሌ ወንዱም ስለሴቷ የሚኖረው ዝንባሌ ነውርና ኃጢያት አይደለም ቅዱስ ነው። ነገር ግን ያለ አግባብ ከፈጸምነው ርኩሰት ይሆናል። ያለ አግባብ ከሰራነው ነውር ይሆናል። ያለ አግባብ ከተጠቀምንበት የእግዚአብሔርን አካል ማርከስ ይሆናል። በአግባብ በትዳር በቅድ በአላማ ህይወታችንን ከመራንበት ግን በእግዚአብሔር ምሳሌ የሚፈጠረውን ሰው ምንተካበት ርፍርሳችን ምንረዳዳበት ምንተጋገዝበት የብርታታችንም የፍቅራችንም የደስታችንም ምንጭ ይሆናል ማለት ነው። እግዚአብሔር የሰጠን ማናቸውም ነገር አክብረን ስንይዘው የደስታ ምንጭ ይሆናል። ያላግባብ ስንፈጽመው ደግሞ የበደል ምንጭ ይሆናል። በጣም ጥሩ። እንግዲህ ይህን ያክል በዚህ ላይ ከተነጋገርን ለጋብቻ የሚያስፈልጉ የተወሰኑ ባህሪያት አሉ። እነሱን በተመለከተ ትንሽ ማንሳት ፈልጋለሁ። ምናልባት ዛሬ ለዚያ በዚህ በቂ ጊዜ ከሌለኝ የሚቀጥለው ጊዜ ልመለስ እችላለሁ። ለጋብቻ የሚያስፈልጉ ባህሪያት ለምሳሌ መከባበር፣ መቀደስ፣ እንዲህ አይነት ነገሮች በጣም ወሳኝ ነገሮች ናቸው። ራስን መቀደስ መከባበር፣ መተዛዘን፣ መፋቀር፣ መተሳሰብ በጣም አስፈላጊ ነገር ነው። ለምሳሌ አንድ ነገር አስቡ። ሰውነታችሁን እንዴት ነው የምታዳምጡት? ለምሳሌ ሲርበን ሰውነታችን ይነግረናል አይደል? ምግብ እንፈልጋለን እንመገባለን። ሲጠማን ሰውነታችን ይነግረናል እንጠጣለን። ስንጠግብ ደግሞ ስንረካ በቃ ይለናል እናዳምጠዋለን። ሻወር መውሰድ ስንፈልግ ሰውነታችን ይናገራል እናዳምጠዋለን። የህማም ስሜት ሲሰማን ሰውነታችን ይናገራል እናዳምጠዋለን። ስለዚህ ያን ትዛዝ ተከትለን እናደርጋለን። ሰው የራሱን አካል የሚያዳምጠውን ያክል ሚስት ባሏን ባል ሚስቱን ማዳመጥ አለበት። ይህ ወደዚህ ጸጋም እስከመድረስ ድረስ በትዳራችን ውስጥ መቀደስ አለበት። እነዚህ ሰዎች በቤታቸው ውስጥ ሰላምን ያሰፍናሉ፣ ለልጆቻቸው ትልቅ ምሳሌ ይሆናሉ፣ ኑሯቸውን ያቀላሉ፣ የሰላም ኑሮ ይኖራሉ፣ የቅድስና ኑሮ ይኖራሉ።
እዚያ በላይ ደግሞ እንዳልኳችሁ ለሌላው ምሳሌ ይሆናል። ቤታችን በከራ ፈተና ቢያጋጥመንስ? የማይገባው ባል ቢሆንስ ያለኝ? የማትረዳኝ ሚስትስ ብትሆን ያለችኝ? የማታምን ሚስትስ ብትኖረኝ? የማያምን ባልስ ቢኖረኝ? ብለን ልንጠይቅ እንችላለን። እኛ የምናደርገው በእኛ የምናደርገው ነው። በምን በተሻለ መጠን ኃላፊነታችን መጀመሪያ በእኛ ላይ ነው። ማሸነፍ የምንችለው የእኛን ስሜት ነው። ማዘዝ የምንችለው እኛ ነው። በእኛ መልካምነት ሌላውን ሰው መለወጥ ደግሞ በሚገባ እንችላለን። አንድ ነገር ልንገራችሁ፣ ሰውን በመልካም ማሸነፍ በሚገባ ይቻላል። በደንብ ይቻላል። በደንብ ይቻላል። የሃይማኖት ሆኖ ከአቅም በላይ ሆኖ ፈተና ካልሆነብን በቃ ያንም ቢሆን ደግሞ ግዴታ በጠብ አይደለም ነው። በስምምነት በመነጋገርና በመተማመን አስፈላጊውን መንፈሳዊ አቋም መውሰድ ነው። ስለዚህ ይህ ነገር የሚያሳየን ብዙ ነገሮችን የሚያሳስበንም በጣም ብዙ ምስጢሮችን ነው ለማለት ነው። እና ምናልባት ለዛሬ በዚህ ቢበቃን በጣም ጥሩ ይመስለኛል። ጥያቄ ካለ ለእናንተ ድልስታችሁ ስታር 6ን ነክታችሁ ሁላችሁም ጥያቄ ማንሳት ትችላላችሁ። ለዛሬ የሚኖሩን ነጥቦች ለዛሬ የሚኖሩን መሰረታዊ ነጥቦች እነዚህ ናቸው። እስኪ አሁን ራሳችሁን አሚዩት ማድረግ ትችላላችሁ። በስልክ የገባችሁ ስታር 6 ነክታችሁ፣ በስልክ ያልገባችሁ ደግሞ እንዳለ ዝም ብሎ እቺ እንደ ማይክሮፎን ሚዩት አሚዩት የምትል ምልክት ያለች አታለች ማይክሮፎን መስል እሷን ስትነኳት አንሚዩት መሆን ትችላላችሁ እና እሱን ነክታችሁ መሳተፍ ትችላላችሁ። ጥያቄ ሐሳብ ያለው ወይም ጠቃሚ ምክር ያላችሁ ወንድሞች እህቶች አባቶች ሐሳባችሁን ሰንዝሩ። እኔ ጥያቄ አለኝ መምህር። እኔ እናት የእግዚአብሔር ቃል የመዳን ቀን አሁን ነው ይላል። እንደገና ደግሞ ቅድም ባነበብነው በቅዱስ ጳውሎስ መልእክት ደግሞ አትለያዩ ይላል። እና አሁን ለምሳሌ ኢየሱስ ክርስቶስ ይመጣል እንላለን አይደል? በግሎሪው ይመጣል። አዎ። ግን አንድ ሰው ዛሬ ህይወቱ ካለፈ ለሱ ክርስቶስ መጣ ማለት ነው። ከዛ በኋላ ጀጅመንት ነው የሚቀጥለው ነገር ማለት ነው። እና ባልና ሚስት አንድ ላይ ሆኖ በመንፈሳዊ ህይወት ማደግ ካልቻለ ይሄ የሁለቱ አይቀርንም ወይ? የመዳን ቀን አሁን ነው ብሎ ሚስትም ወይም ባል ከወሰነ ደግሞ እንደገና ደግሞ አትፋቱ ካለ ይሄ ትንሽ ለመንፈሳዊ ህይወት ከባድ አይሆንም ወይ ማለት ነው? ትክክል ነሽ። በጣም ወሳኝ ጥያቄ ነው ያነሳሽው። ግን ምን መሰለሽ ሁለታና ለምሳሌ የፍቹ ምንጭ ምንድነው? መጀመሪያ ነገር የፍቹ ምንጭ ምንድነው? የፍቹ ምንጭ ምንድነው? ለምንድነው ሚስቱን የሚፈታ? ለምንድነው ባሏን የሚፈታው? ለምሳሌ ሳያምኑ ሁለቱም ይጋቡና አንዱ ሰው በቃ ማመን ይፈልጋል because የመዳን ቀን አሁን ነው የሚለውን ሲሰማ መለወጥ ይፈልጋል። ያኔ ደግሞ ባል ወይ ሚስት ደግሞ እዛ ደረጃ አይደሉም። ግን ህይወታችንን ደግሞ ስፔሻሊ አሁን ነገም የሆነውን ነገር አናውቅምና ምን አይነት ይሄ ከባድ ውሳኔ መወሰን አለበት። ከዝሙት እንደውም ዝሙት አሁን ያለ ሰው ይፋታ ይባላል ይፈቅዳል መጽሐፍ ቅዱስ አይደል? ዝሙት እኮ ይቅርታ መባልም ይችላል። ሰው ዝሙት አድርጎ በስተት ሊወድቅ ይችላል። ኢየሱስ ክርስቶስ ደግሞ ይቅርታ እንዴት አድርጉ ነው ያለው? እሱ እየሰቀል ነው እየቸነከር ነው ይቅር ያለን እና እሱ እንደውም ይቅር ሊባል ይችላል። ግን የመንፈሳዊ ህይወት ከዝሙት ፍችም የሚበልጥ ይመስለኛል። ቁልፍ ሐሳብ አንስተሻል። ለምሳሌ ልክ ነው ወይ? ለምሳሌ ወይ ባል ወይ ይቅርታ ሚውት ያላደርጋችሁ ሚውት አድርጉ፣ ሚውት ያላደርጋችሁ ሚውት አድርጉ። ለጥያቄ ካልሆነ በቀር ወይ ባንድ ለጥያቄ ልቀበልና በኋላ ልመልስ ባንድ ላይ ይጃል ያንቺን ጥያቄ ሁለታህና ሌሎቻችሁስ ሌላ ጥያቄ? ጥያቄ ያለው ሰው ካለ በጣም ጥሩ።
የመዳን ቀን አሁን ነው ይላል እግዚአብሔር ቃል። ነገር ግን ለምሳሌ አንዳቹ ባያምኑ አንዳቹ ቢያምኑ በዚህ ምክንያት እንዴት ነው መፋታት የማይፈቀድ ከሆነ እንዴት ነው ሌላው ሚድ ነው የሚለው ነገር ነው የሁለት አነ ጥያቄ። አንድ ነገር እኔ አሁንም ላመነው ሰው መፋታት አይደለም መዳነቱ ነው የምለው። በወንጌል ካመነ በወንጌል ካመነች አንዳቸው በወንጌል ካመኑ አንደኛ እግዚአብሔር የሰጣቸው አንደኛው ሸክም እዚያ ቤታቸው ያሉትን ሰዎች እንዲያሳምኑ ነው አብረው። እስከዚያ ድረስ ግን በቃል ብቻ አይደለም ሰው ማሳመን የሚቻለው በኑሮም ባካሄድም። ምናልባት አሁን በእኛ ቤተክርስቲያን ባለው ህግ ሴት ተለይታ ስጋው ደግሞ መቀበል ወንድም ለብቻው ሴትም ባልም ለብቻው ስጋው ደግሞ መቀበል አይፈቀድም አሁን ባለን ትምህርት። በእርግጥ በጽሑፍ ላይ በዋለ መንገድ ሳይሆን ያው አንድ አካል ናቸው በሚል ግንዛቤ ማለት ነው እና አብረው ህይወታቸውን ወጥ በሆነ መንገድ መምራት ስላለባቸው እንደገና ደግሞ ሪሊ የሁለቱም ህይወት መቀደስ ስላለበት ማለት ነው። ነገር ግን ያችን እህት ያንም ወንድም ከማያምን የባሏ የእምነት አለማደግ ወይም ደግሞ የሚስቱ የድገት የእምነት አለመስተካከል በዝሙት ከዝሙት ርቆ እስከኖረ ድረስ እሷም ከዝሙት ርቃ እስከኖረች ድረስ ከእግዚአብሔር መንግስት አለያቸው። እሷ ባደገችና እሱም ባደገ ቁጥር አንዳቸውን የመሳብ እድል አላቸው፣ ወደ እግዚአብሔር መንግስት የማቅረብ ነገር አለ እድል አላቸው። እግዚአብሔር ጸሎትን ይሰማል። ስለዚህ ምናልባት ለዚያች እህት ወይም ለዚያ ወንድም ያ ትልቅ አገልግሎት ወይም ደግሞ ታላቅ መንፈሳዊነትን መማሪያ እድል አጋጣሚ ሊሆንላቸው ይችላል። አንዳንድ ጊዜ ምናልባት ሁለት ተመሳሳይ አስተሳሰብ ያላቸው ሰዎች አብረው ለማምለክ ሲሄዱና ሲመጡ አይተን ደስ ሊሉን ይችላሉ። እውነት ነው፣ በጣም ደስ ይላሉ። ነገር ግን አንድ ነገር ልንገራችሁ። አንድ ወንድም በእምነት አንድም ብትሆን ግን በአስተሳሰብ እሱ ጋራ በመንፈሳዊ ደረጃ ካልደረሰች እህት ጋራ እየኖረ ግን ራሱን ጠብቆ ትዳሩንም አክብሮ በህይወት የሚኖር ከሆነ የኢያሱ ክብሩ ፍጹም ነው። እህቲቱም ባሏ ይመንም አይመንም ራሷን ጠብቃ፣ ምክንያቱም እሷ ያን ጸጋ ከማግኘቷ በፊት ነው ባሏን ያገኘችው፣ ወደዚህ እውቀት ወደዚህ ጥበብ ከመድረሷ በፊት ነው፣ ክርስቶስን ከማወቋ በፊት ነው ያገኘችው ነበር፣ ወይም ደግሞ በሚገባ እምነቷን ከመገንዘቧ በፊት ነው ያገኘችው። በኋላ መጀመሪያ በሆነ መንገድ ተገናኙ፣ ትዳር ያዙ። እዚህ በኋላ ያቺ እህት መለወጥ ከቻለች የምትችለውን ያክል ትርዳ። አለዚያ ግን ያ ባሏ ወይ ሌላ አመል ወይ ዝሙት ወይም ደግሞ ሌላ ነገር ወይም ደግሞ እንዳታመልክ እንዳታስቀድስ እምነቷን ፕራክቲስ እንዳታደርግ የማይከለክላት ከሆነና አብራ እየኖረች መንፈሳዊ ህይወቷንም አብራ መቀጠል የምትችል ከሆነ ያን ሰው ልታድነው ትችላለች። የክርስትና ህይወት እንዳልኳችሁ ሂደት ነው፣ ጉዞ ነው። ስለዚህ በትዳሯ ውስጥ ያን በማድረጓ ባሏ ብቻ አይደለም ቤት ውስጥ ያለው፣ ልጆች አሉ። ሚስቱ ብቻ አይደለችም ቤት ያለችው፣ ልጆች አሉ። ስለዚህ እነዚያን ሁሉ የማዳን ተልእኮ ለዚያ ወንድ ወይም ለዚያ እህት አለባቸው ማለት ነው። ስለዚህ ብዙ ስራ ነው ያለባቸው። ስለዚህ ለምንድን ነው እንደኔ ያላሰበችው ወይም እኔ ከደረስኩበት ደረጃ ለምን አልደረሰም ማለት አንችልም። ምክንያቱም ያለን መረጃ ያለን መረዳት ያለን ግንዛቤ ለማወቅ የሰጠነው ጊዜ አእምሯችን የተከፈተበት ሁኔታ ይለያያል። ለምሳሌ በጳውሎስ ጉባኤ ላይ ልድያ ባለችበት ጉባኤ ብዙ ሴቶች ነበሩ፣ የከበረ ሐር የሚሸጡ እንደሱ ያሉ ሌሎችም ሰዎች ነበሩ። ግን የእሱ አእምሮ ነው የተከፈተው። ተቀበለች፣ አመነች፣ ወደ ቤቷ ሐዋርያትን ጋበዘቻቸው። ስለዚህ አንድ ቀን ደግሞ የዚያን አእምሮ ወይም የዚያችን እህት አእምሮ እግዚአብሔር የሚከፍትበት ቀን ይኖራል። ምንም ጥርጥር የለውም። አውግስጢን የሚባል አንድ የቤተክርስቲያን ታሪክ ጸሐፊ ምን ይላል? እናቱ ሁልጊዜ ትጸልይለት ነበር፣ እሱ የሚያምን ሰው አልነበረም። እና አንድ የቤተክርስቲያን የታወቀ ሊቅ ሲያስተምር ሁልጊዜ እየሄደ ይሰማ ያዳምጥ ነበር። በቃ በቤተክርስቲያን አይቀርም በወንጌል ጉባኤ የሚሄደው የንግግር ስልት ለመማር ነው። ምክንያቱም ያ የሚያስተምረው ሊቅ ፊሎዞፈር ነበር፣ ቴዎሎጂያንም ነው። የታወቀ የፍልስፍና እውቀት ያለው የነገረ መለኮት ሊቅ ነው። በንግግሩ የተመሰገነ ነው። ስለዚህ እሱን ለመስማት ወደዚያ ይሄዳል። ሄዶ ሲያዳምጡ ላይ ይመጣል። ነገር ግን የሚያዳምጠው እንዴት እንደሚናገር ነው እንጂ ምን እንደሚናገር ስላልነበረ ሳያምን ነው ይኖረው። በኋላ እሱ ከጊዜ በኋላ አመን። ሲያምን ምን አለ? ያን የመሰለ ሊቅ ሲያስተምር
የንግግር ስልቱን ብቻ ያያጠነው የሚያስተምረው እምነት ሳል ባለማዳመጥ ሰላምን ቀረሁኝ በኋላ ግን በእናቴ ጸሎት እግዚአብሔርን ለማወቅ እና በንስሐ ለመመለስ ቻልኩ ብሏል። ስለዚህ ሁልጊዜ ምንድነው ጊዜ ያለው ለየንዳሉ ሰው አሁን ይህ ሰው እዚያ ከሊቁ ጉባኤ ይሄደ ሲማር ከሊቃጳጳሱ ጉባኤ ይሄደ ሲማር የሚያምን አይመስልም አማኝም ሆኖ አይደለም ይሄደ የሄደበት መንፈስ የተለየ ነው። ስለዚህ ምናልባት እግዚአብሔር ቤት ባልሽን ታድኝ እንደሆነ ይላል ቅዱስ ጳውሎስ። ያውም እነዚህስ አማኝና ያማኝ የሆኑ ሰዎች ባንድ ላይ በክርስቶስ ገና ክርስትና በሚሰበክበት ጊዜ የነበሩትን ነው እንደዚህ የሚለው። ለምሳሌ ሁለት ሰው ቤተሰብ ሲኖር ሐዋርያት ሄደው ሲያስተምሩ አንዳቸው ያምናሉ አንዳቸው ሳያምኑ ይቀራሉ። ስለነዚያ የሚለን ነገር አለ ቅዱስ ጳውሎስ። ስለዚህ እኔ ምንድነው የምለው አሁንም ቢሆን የባላችን ወይም የሚስቶች ወይም የባሎች በእምነት አስተሳሰብ እኩል መራመድ አለመቻል ለትዳር መፍረስ ምክንያት ሊሆን አይችልም። ምክንያቱም የዚያ ሰው የእምነት አለማደግና የመታዘዝ አለማደግ ያችን እህት ከእግዚአብሔር መንግስት አይከለክላትም፣ ያን ወንድምም የሚስቱ ወደ ኋላ ማለት እሱን ከእግዚአብሔር መንግስት አይከለክለውም። አንቺም የምትጸድቂው በባልሽ አይደለም፣ ባልሽም የሚጸድቀው ባንቺ አይደለም፣ ልጆችሽም የሚጸድቁት ባንቺ አይደለም፣ እነሱም የሚጸድቁት አንቺ የምትጸድቂው በእነሱ አይደለም። ምን ማለት ነው? ምን እንዲህ ማለት አንዲት እናት ልጆቿን በአግባብ ታሳድግ በእግዚአብሔር ፊት ዋጋ ታገኝ ማለት አይደለም። ባል ሚስቱን ቢያከብር በእግዚአብሔር ፊት ዋጋ ያገኝ ማለት አይደለም። ሚስት ባሏን ብታከብር ዋጋ የላቸው ማለት አይደለም። ነገር ግን ዋጋ የሚያሰጠው ነገር እኛ የምናደርገው ነው። ሴት ለባሏ፣ ለልጆቿ፣ ለኮሚኒቲዋ፣ ለቤተክርስቲያኗ፣ ለህዝቧ፣ ለድሆች፣ ለእግዚአብሔር መንግስት፣ ለወንጌል መስፋፋት የምታደርገው ነገር ዋጋ ያሰጣታል። ባለም እንደዚሁ እሷ እንደ እምነቷ ታገኛለች፣ እሱም እንደ እምነቱ ያገኛል። ለምሳሌ ልንገራችሁ አንድ ቤት ውስጥ ሁለት ልጆች ይኖሩ፣ ሁሉም ትምህርት ቤት ይሄዳሉ፣ ሁሉም እኩል ተምረው አይመጡ፣ ሁሉም ተመሳሳይ ጸጋ ይኖራቸው፣ ፈተናውን የሚያልፉት እንዳጠናናቸውና እንዳያያዛቸው ነው። የሚያገኙት ዋጋም እንደዚህ ሆነ፣ የስራ እድላቸውም እንደዚያው ሊሆን ይችላል፣ እንደዝንባላቸው እንደዘጋቸው ሊሆን ይችላል። ነገር ግን ከሌላው ወንድም ጋር አብረው መኖራቸውና መፈጠራቸው እነሱ ወደ ኋላ ያስቀራቸው። እግዚአብሔር ሰውን በሌላው ሰው አስተሳሰብና በትዳር አጋራችን ድካምና ብርታት ላይ ወስኖ አይደለም የሚፈርድብን። እያንዳንዱን በራሱ ነው፣ በራሱ ስራ ነው ዋጋም የሚከፍለው፣ በራሱ ስራ ነው ፍርድም የሚሰጠው። ስለዚህ በይበልጥ ይህ ቁልፍ ጥያቄ ነው። መጀመሪያ ሳይተዋወቁ ወይም ደግሞ ትዳር ሲይዙ ስለ እምነት ግድ የሌላቸው ሆነው ትዳር ይዘው በኋላ ትዳር ከያዙ በኋላ አንዳቸው በእምነት አድገው አንዳቸው ወደ ኋላ ሲመለሱ በሚፈጠረው ክፍተት ምክንያት በሚሆነው ነገር በምንም አይነት መንገድ ባሌ እንደኔ ስለማያምን ሚስቴን እኔ ያክል ስለምእግዚአብሔር ቃል ስለማታጠና እዚህ በኋላ ከእሷ ጋር መኖር አልፈልግም ማለት መጨረሻ አንችልም። ምክንያቱም እንደውም ያን ሰው ያችን ሰው እንዴት ወደ እግዚአብሔር ጸጋ ዙፋን ማቅረብ እንዳለብን ነው መጸለይ ያለብን። በነገራችን ላይ ከቃል ይልቅ ስራም በጣም ይለውጣል። ታውቃላችሁ፣ ምን ሰራው ስራ በዞር ብለን ምን ጸለየው ጸሎት፣ ያለን ትግስት፣ ያለን ትትና፣ ምናሳየው ትግስት ሰውን ይለውጣል። ደግሞ እግዚአብሔር ጠቢብ ያደርገዋል ባለየውን ሚስቱን ለማዳን የሚታገል ከሆነ ሚስቱንም እንደዚሁ ጠቢብ ያደርጋታል። በቤቷ ላይ ሞገስ ይሰጣታል፣ በልጆቿ ላይ በባሏ ፊት ሞገስ ይሰጣታል እና የምትናገረው ነገር ሁሉ የተወደደና ውሳኔ ሰጭ ይሆናል። ያ ማለት ቤቱን እየመራች ነው፣ ያን ቤት አድነዋለች ማለት ነው። ስለዚህ በእንደዚህ ያለ መንገድ ነገሩን ማየት ያስፈልጋል ማለት ነው። ምናልባት ተጨማሪ የቃል ላፊ ነገር አንቺ ሁልጊዜ ቤተክርስቲያን፣ አንተ ሁልጊዜ ቤተክርስቲያን እንዲህ አታደርግም፣ ኃላፊነት ለማትወጣም የሚል ነገር የሚፈጠር ከሆነ በተቻለ መጠን ኃላፊነታችንን በመወጣት ምሳሌ መሆን የሁላችንም ኃላፊነት ነው። በዚያ መንገድ ለጠላት በር አለመስጠት፣ ለሰይጣን በር አለመስጠት ያስፈልጋል ብዬ አስባለሁኝ። እና ይህን ነው የምለው፣ ሌላ ጥያቄ አልተነሳም። እንግዲህ የተለየ ጥያቄና ሀሳብ ካለ ሰንዝሩ። በተረፈ ግን ሰዓታችንም አልቋል፣ ጸሎት እናደርጋለን። ቃልዎት ያሰማልን። አሜን። እናት ዓለም እግዚአብሔር ያክብርልኝ። እሺ፣ ቃልዎት ያሰማልን። ሽንጸልኝ። ልቦናችሁ ሰብስቡ፣ አብረን እግዚአብሔርን ስም እንጠራለን። በነገራችን ላይ ዛሬ መስከረም 21 ነው።
ግሸን የመስቀሉ መታሰቢያ በዓል የሚደረግበት የእመቤታችን በዓል የሚደረግበት ነው። የእመቤታችን የወር በዓል ነው በነገራችን ላይ። ነገር ግን ቅዳሴ ቤቱ የሚከበርበት ነው የመስቀሉ በሀገራችን በኢትዮጵያ። እንደገና ደግሞ በቤተክርስቲያን ታሪክ 318 ሊቃውንት ሱባኤ የገቡበት አርዮስን ለመለየት ሱባኤ የገቡበት ቀን ነው። የብዙሃን ማርያም ይባላል። እሱ ነው ዛሬ። ብዙ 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 ትምህርት ያለው ብዙ ስራ ያለው ቀን ነው። እሺ፣ የኔ አክል ካልኩ አብረን እንጸልያለን። ልቦናችንን እንሰብስብ። ስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን እግዚአብሔር ሆይ በሰላምና በጤና ስለጠበቅከን እናከብርሃለን፣ እናመሰግናለን። ይህን ጉባኤ ስለባረክልን ተመስገን። ስምን እንጠራ ዘንድ ብድር ስለሰጠህ እናመሰግናለን። አቤቱ ጌታ ሆይ የአባቶቻችንና የእናቶቻችን የእህቶቻችን ህይወትና ትዳር እንድትባርክ ፈቃድ ይሁን። ኑሯችንን ባርክልን፣ ዘመናችንን ባርክልን፣ አካሄዳችንም ሁሉ ባርክልን። አቤቱ አምላካችን እግዚአብሔር ሆይ ቤታችንም በእውነት የአንተ ቤት የበረከት ቤት የምታደርገው ፈቃድ ይሁን። በፍቅርህ አኑረን፣ በይቅርታ ይቅርበልን። ጌታ ሆይ በዚህ ሰዓት በጸሎት ልናስባቸው የሚገባቸውን በሀገራችን በዓለም ዙሪያም የተራቡትን የተጠሙትን የተገፉትን የተሰደዱትን ቀን የከበደባቸውን በመከራና በስቃይ ያሉትን ጌታ ሆይ ታስባቸው ዘንድ ፈቃድ ይሁን። ምሕረትና ይቅርታ ይደረግልን፣ ርኅራኄ ይብዛልን። በጸሎታችን እንድናስባቸው አስቡን፣ አትርሱን ያሉትን ሁሉ በምሕረት አስብልን፣ ድውያንን ፈውስልን። ጌታ ሆይ በሰላም እንደዋልክ በሰላም አሳድረን፣ ሀገራችን ኢትዮጵያን በረድኤት ያስብልን። የቤተክርስቲያንን በሮች በሰላምና በፍቅር እንዲከፈቱ አድርግልን። ክብር ለአንተ፣ ምስጋና ለአንተ፣ ኃይል ለአንተ፣ ዝማሬ ለአንተ ይሆንልን ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንድንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽ ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው እና ከተወደዱ ልጅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስለ ኃጢአት የዋጀተ ሁሉ ዝክር የማይሰራ ኃጢአት እግዚአብሔር ይፍታ። የእግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን። ደህና ደሩ። ጋር ይባርካችን። ትምህርቱን